እንዴት ናችሁ? ሰላም ናችሁ? በያላችሁበት እንኳን ደስ አላችሁ፣ እንኳን ደስ ያላችሁ ኢትዮጵያውያን፣ ኢትዮጵያውያን፣ የኢትዮጵያ ዘመዶች፣ የኢትዮጵያ ወዳጆች፣ በያላችሁበት እንኳን ደስ አላችሁ፣ እንኳን ደስ አለን። አምላክ ይቅር ብሎናል። ይቅር ሊለን እንደሆነ የሚያሳይ ምልክት አለ። የሰላሙ ስምምነት በመፈረሙ እጅግ መደሰቴን ይህንን ደስታዬን ይህን የደስታ ቀን ይሄንን የተስፋ ቀን ደግሞ ዝም ብዬ ማለፍ አልፈለግኩም። እንደምታውቁት ፖለቲከኞች በተስማሙና እነሱ በተጨባበጡ ቁጥር የብዙዎች ሕይወት ይድናል፣ ብዙዎች ሰላማዊ እንቅልፍ ያገኛሉ። ፖለቲከኛ መግባባት ሲያቅተው ደግሞ እንግዲህ ፖለቲካ ማለት እንደ ፖለቲከኛ ማለት እንደ ወላጅ ብታዩት፣ ወላጆች ሲጣሉ ልጆች እንደሚጎዱት፣ ወላጆች ሲስማሙ ደግሞ ልጆች ጥሩ ሕይወት እንደሚኖራቸው ማለት ነው። ፖለቲከኞች እነሱ በተስማሙ ጊዜ ብዙ ነገር ሰላም ይሆናል። እነሱ ሲጣሉ ደግሞ የሁሉ ወጣት የምታውቁት በሺዎች የሚቆጠር ወጣት እናቶች፣ ሕጻናት የማያውቁት ነገር ውስጥ ገብተው ያልቃሉ። ይሄ የምናውቀው መቼም ጉዳቱ ምን ያህል እንደሆነ ለኢትዮጵያዊ መንገር አይጠበቅብንም እና ይሄ ጉዳት ይደርሳል ማለት ነው። እንግዲህ ከደቡብ አፍሪካ የሰማነው ዜና በእጅጉ ደስ ይላል። እኔ ስሜቴን መቆጣጠር ነው ያቃተኝ፣ ምክንያቱም በየጊዜው ውስጤ ከሚመላለሱ እጅግ ከሚቆሰቁስጡኝ ከሚያሳዝነኝ ጉዳይ ውስጥ አንዱ በተለይ እዚህ የአሜሪካ ሀገር መጥቼ አሁን እዚህ ሀገር ያለውን የተትረፈረፈ ነገር አይቼ እዚህ ሀገር ምን ያህል በርቀት ስራ እንደሚሰራ አይቼ ወደ እኛ ሀገር ሳስብ ደግሞ የእኔ ወንድሞች እና እህቶች እዛ የተገዳደሉ እንዳሉ ስረዳ ሰው መሆኔን የምጠራጠርበት ሰው መሆናችንን የምጠራጠርበት እውነት 21ኛው መቶ ክፍለ ዘመን ውስጥ ነው ወይ ያለ ነው። በተለይ በተለይ አሁን ምንድን ነው እንደምታውቁት ራሽያና ዩክሬን መሀል ለምሳሌ ጦርነት አለ። የራሽያና የዩክሬን አይነት ጦርነትና የኢትዮጵያ ጦርነት ደግሞ በጣም የተለያየ ነው። እነኛ በጣም የተራራቀ ቢያንስ ከሀገር ሀገር ስለሆነ ካይንድ ኦፍ ትንሽ ላላ ይላል። ከኢትዮጵያ ግን የኢትዮጵያ ደግሞ በሚገርም ሁኔታ የእኛ እርስ በርስ ስለሆነ የእርስ በርስ ጦርነት በጣም ኋላቀር ካልሆኑ ሀገሮች ካልሆነ በስተቀር አብዛኛው ሀገራች የዓለም ክፍል የሰለጠነ የምንለው ዓለም በሀገር ውስጥ ላሉት እንትኖች እርስ በርስ መዋጋት ካቆመ ብዙ ጊዜ ተቆጥሯል። እንግዲህ ሀገር ምንድን ነው ምናምን ምናምን የሚል ዲቤት ፍልስፍና ልናደርግ እንችላለን። እና ምንም ቢሆን አሁን ባለንበት ዘመን ዘመናዊ አስተዳደር፣ ሀገር ግዛት፣ መንግስት ያስፈልጋል፣ ስርዓት ያስፈልጋል። እና በዚህ ነው እንግዲህ ዓለማችን የሚተዳደረው። እና እኛም የተለየን አይደለንም፣ እንደ ሀገር መተዳደር አለብን። ነገር ግን ይሄ በሀገር ውስጥ የተፈጠረው የስልጣን መገፋፋት፣ የፖለቲካ ቅያሜ ቀስ በቀስ እየተከመረ ሄዶ አሁን ያለበት ደረጃ ደርሷል። እንግዲህ በጣም ከባድ ጉዳት ስለደረሰ ብዙ አሳዛኝ ነገሮች ስለሆኑ ከግራም ከቀኝም ሳይድ ብዙ ጉዳት ስለደረሰ በይቅርታ ብቻ እንጂ በሌላ መፍቻ መንገድ ያለው አይመስለኝም። ምክንያቱም በቆየን ቁጥር ነገሮች እንደዚህ በሄ ቀጠሉ ቁጥር ደም መፍሰሱ ነው የሚቀጥለው እንጂ ሌላ የተሻለ ነገር ሲመጣ አናይም። እና እንግዲህ ያው አፍሪካ ሲባል ያልሰለጠነ ኋላ ቀር የሚያደርገውን የማያውቅ አይነት ነገር ተደርጎ የሚሳለውም ነገር እስከ መች ድረስ ይቀጥላል ብሎ ቆም ብሎ ራስን መጠየቅ ከማንኛውም ከአፍሪካ ለመጣ ማንኛውም አፍሪካ ለሚኖር አፍሪካ ጋር አታችመንት ካለው ሰው ሁሉ የሚጠበቅ ነገር ነው እና ሁላችንም በያለንበት ቆም ብለን ማሰብ ያለብን ይመስለኛል። እንግዲህ ለድርድር ማይቀርብ ምንም ነገር እንትን የሌለው ነገር ቢኖር ምንድን ነው፣ ደም ከፈሰሰ በኋላ የአንድ ሰው ወንድም እህት ከሞቱ በኋላ ሰው በተፈጥሮ ምን አለው? ስሜት አለው። በተፈጥሮ ይናደዳል። በተፈጥሮ ጉዳት የጎዳውን ሰው ደግሞ መጉዳት ይፈልጋል። በቀለኛነት ምናምን ሰዎች ውስጥ ሊኖር ይችላል። በተለይ ወደ ሰይጣናዊ
ይሄ ወደ መልበላቹ ቅዱስ ያለውን ርኩስ የሆነው ስሜት ወደ ይሄ የከፋፋ የሆነው ስሜት ወደኛ እየተጠጋው ሄደ ቁጥር ሲጀምር ደም ሲፈስ ርኩስ መንፈስ ለሱም የሆነውን ትልቁን ድግስ አገኘ ማለት ነው። ምክንያቱም በቀሉ ንዴቱ ሀዘኑ ከባድ ስለሆነ የሰው ህይወት በሞተ ባለፈ ቁጥር ሰው በተጎዳ ቁጥር ነገሮች ለገላጋይ አመቺ እንደማይሆኑ ይታወቃል። እንደኔ እንግዲህ እስከዛሬ በደረስኩበት ካሁን በኋላ ምን ያህል የተለየ አቋም እንደማመጣ አላውቅም። ተልቆ የሰው ልጅ ለአንዱ ሌላው ላይ ሊያመጣ ከሚችለው ጉዳት ውስጥ ነፍስ ማጥፋትን የሚያህል ነገር ያለ አይመስለኝም። እንግዲህ አንዴ የጠፋ ነፍስ ደግሞ በሚገርም ሁኔታ በጣም እንትን እንደሆነ የሚገርም የሚነግረን ምንድን ነው? አንድ ሰው ከሞተ በኋላ ሌላ ስለገደልን የሞተው አይነሳም እና ዝም ብሎ እሳት ላይ እሳት መጨመር፣ ጉዳት ላይ ጉዳት መጨመር ካልሆነ በስተቀረ የኔ ህመም ምን እንደሚመስል ሌላውን ሰው አሳምሜ ላሳይ አይነት ካልሆነ በስተቀረ ለዚህ ነው በተለያየ የሃይማኖት መጽሐፍት ላይ ይቅርታን እንደ ትልቅ ነገር ከፊት አድርገው የሚያስተምሩን ማለት ነው። ሁሌ ይላለሁ እኔ በነገራችን ላይ በደንብ እንድትረዱኝ፣ በጣም ጠንካራ የሚባል አማኝ አይደለሁም። እኔ ራሴን እንደ ትልቅ የእምነት እንትን አላቀርብም። ነገር ግን መሰረታዊ የሆነ ደግሞ እጅግ አጥብቄ ማምናቸው አጥብቄ የምቀበለው ነገር አለኝ ከሃይማኖቴ ውስጥ። ይህም አንደኛው ምንድን ነው? የይቅርታንና የበጎ ሀሳብን ኃይል ነው። እነኚህ ሁለቱ በሳይንስም ብትሄዱ ይቅርባይነት፣ በስነ ልቦና በሃይማኖትም በሰብአዊነትም ብታስቡት በደንብ የሚበረታታ አይጠቅምም ተብሎ ያን ያህል የሚጻፍ ጊዜ የለውም፣ ሰፋ አድርገን የምናስብ ከሆነ ማለት ነው። እና እንደ ሰው ያው ሰው ሲጎዳ ዝም ማለት ቀላል አይደለም። ዝም ብሎ ይቅር ማለት ቀላል አይደለም። ያው ቀኝን ሲመታ ግራን ስጠው ተብሎ የተነገረውን ጭራሽ አንዳንዴ ሰዎች ፌዝ ሲያፌዙ ሰማለሁ። በእንዲህ አይነት ነገር ውስጣችን እርኩስ የሆነ ወይም ደግሞ ቅዱስ ያልሆነ መንፈስ እየጎለበተ በሄደ ቁጥር ደጋግመን ያሰብነው ነገር በቀል ከሆነ ይቅርታ ሞኝነት ሊመስለን ይችላል። ነገር ግን ይቅር መባባል ፕሮሞት የተደረገበት በሰፊ የሚነገርበት ምክንያት ይቅር ያለመባባል ጉዳት ምን ያህል እንደሆነ በደንብ የገባውና የተረዱ ሰዎች ይመስሉኛል። ለዓለም ደግሞ እኛ ምሳሌ መሆን እንችላለን። ኢትዮጵያውያን ለአፍሪካውያን፣ ለ21ኛ መቶ ክፍለ ዘመን ላይ ላሉት አፍሪካውያን ኢትዮጵያ ምሳሌ መሆን ትችላለች። አሁን ኢትዮጵያ ለዓለም መንገድ ትችላለች። አሁን ምክንያቱም በአንዱ እጇ ነው አንዱን የቆረጠችው ማለት ነው ኢትዮጵያ። እኔ እንደዛ ነው የምገልጸው። በአንዱ የኢትዮጵያ እጅ ቀኝ እጁ ግራውን፣ ግራ እጅ ቀኝን ነው ሲቆርጥ የነበረው ማለት ነው ኢትዮጵያ። የኢትዮጵያ ኃይሎች ራሳቸውን ነው ሲጎዱ የነበረው። በራሳችን ሚሊተሪ የራሳችንን ሰው ነው ስንወጋ የነበረው። በራሳችን ታጣቂ ኃይሎች ነው የራሳችን መከላከያ ኃይል ሲወጋ የነበረው። ገብቷቸዋል። በዚህ በትግራይ ሳይድ ተሰልፎ የነበረው ኢትዮጵያዊ ነው። በዛ ሳይድ ተሰልፎ የነበረው በመንግስት ሳይድ ኢትዮጵያዊ ነው። ኢትዮጵያዊ ነው ኢትዮጵያዊ ላይ ሲተኩስ የነበረው ማለት ነው። እንግዲህ ይሄ በዘመናዊ ሀሳብ ዛሬ በደረስንበት ሀሳብ ትልቁን አሳዛኝና አሳፋሪ የሆነ ነገር በትውልዳችን ላይ እንዲሆን ያደረግነው ይሄ ነው። ለምን ብላችሁ ብታስቡት ምንድን ነው ከታሪካችን ያየነው ለኢትዮጵያ ኤርትራን የኢትዮጵያና የኤርትራን ምሳሌ ማየት ይቻላል። ኢትዮጵያና የኤርትራን ምሳሌ ብታዩ ዛሬ ኢትዮጵያና ኤርትራ ወዳጅ ሀገሮች ናቸው፣ የሚተባበሩ ሀገሮች ናቸው አይደል? ኢትዮጵያና ኤርትራ ምን ያህል ወጣት ነው የጨረሱት በኢትዮጵያና የኤርትራ ጦርነት? ሀገርም ከሆኑ በኋላ አስቡት። አሁን ኤርትራ ሀገር ከሆነች በኋላ ምን ያህል ወጣት ነው ያለቀው? ሰላማዊ በሆነ መንገድ ሀገር ከሆነች በኋላ ራሱ ምን ያህል ወጣት ነው የጨረስ ነው እኛ። እና አሁን ደግሞ ዝም ብላችሁ ያ የምስራቅ አፍሪካን ሪጅን ዝም ብላችሁ ስታስቡት በዓለማችን አሉ ከሚባሉ የድህነት ሪፖርቶች
እኔ በተማርኩት ልክ በማውቀው ልክ ከማነበው ዶክመንቶች ለምሳሌ እኔ ኒውትሪሽን ሜጀር ያለኝ አሁን ሊደርሺፕ ነው ማረው በርግጥ ግን አብዛኛውን ያነበብኳቸው የምችላትን ያህል ምርምርም የሰራውበት ያስተማርኩትም ሙያ ቢኖር ከምግብ ጋር የተያያዘ ነውና በዓለማችን ትልቁ ረሃብ ትልቁ የህፃናት መቀንጨር ትልቁ የጤንነት ችግር ካለባቸው ቦታዎች አንዱ ምስራቅ አፍሪካ ነው። አንዱ ሶማሊ ነው እንደምታውቁት ኬንያ ሻለ ትላለች ከሌሎቹ በጣም የተሻለ እንትን ላይ ያለችው ኬንያ ናት። ሱዳን ላይ የነበረውን ታውቃላችሁ ኤርትራ እንደዛ ነው እና ከኬንያ እንኳን በነማር ቅርብ ጊዜ ምርጫ አርገዋል ምንም ያን ያህል ጨዋታ ሳይኖር በቀላሉ ነው የስልጣን ሽግግር የተደረገው። በርግጥ ኬንያውያን ከኢትዮጵያ እንደ ኢትዮጵያ እንዳልሆነ አውቃለሁ የነሱ የቀኝ ግዛት ውስጥ አልፈዋል እንደገና ብዙ ጉዳትም አይተዋል እና እንግዲህ ኢትዮጵያ ከተልቆ ያለን ነገር ይሄ የቀኝ ግዛት ምን እንደሆነ ብዙ ኤክስፒሪየንስ አላረግንም። ስለዚህ ኢትዮጵያውያን ውስጥ ይሄ ማሸነፍ ምን ነው ነገር አንዳንዴ በኔጌቲቭ እስከ ኔጌቲቭ ድረስ የሚደርስበት እና ያለን አሁን ድረስ ይጀምር ማሸነፍ ከሊያሸንፋል ይያል ማሸነፍን በኔጌቲቭ መንገድ ስንጠቀመው ታይቷል በዚህ ጦርነት አሁን ባለው ሁኔታ ማለት ነው። ምንም ወንድምን ገለህ ምታሸንፈው ነገር የለም ምንም እህት ያለቀሰች እናት ያለቀሰች ምታሸንፈው ነገር የለም። እንግዲህ ከሀገር ጭምር አሁን ምንድነው ፖለቲካ እንደምታውቁት በጣም ቆሻሻ በጣም ሰይጣናዊ የሆነ ነገር ይበዛዋል ፖለቲካ ውስጥ። ከፖለቲካ በላይ እናስብ ስንል ነው ትልቁ ነገር ያለው ከፖለቲካ በላይ ማሰብ ያስፈልጋል። ትክክለኛ ሰውነታችንን ምናገኘው ከፖለቲካ አጀንዳ ውጪ ነው። ፖለቲካ በጣም በሚደብሩ ኔታ በጣም አስጠሊ ነገሮች አሉት። መከዳዳዳ በቃ ክህደት አለ ለምሳሌ አላስፈላጊ የሆነ የሰዎችን መስዋዕትነት ማስከፈል አለ። ጎጂ ነገር እንዳለ እየታወቀ አይጎዳም በርቱ እየተባለ ወጣትን ማነቃቃት ወጣት እንዲገባ ማድረግ ወጣቶችን በዚህ ሁሉ ጦርነት መማገድ ከዚህ በላይ የፖለቲካን መጥፎ ነገር ለማሳየት መንገድ ያለ አይመስለኝም። ነገር ግን ፖለቲካ እንደ ሳይንስ መጥፎ ነው ሳይሆን ፖለቲካውን የሚሰሩ ሰዎች ደግሞ የፖለቲካ ጀርባ ያሉ ሰዎች ያስተሳሰብ አናሳ የሆነ እነሱ ነገሩን በደንብ ሳይረዱ በአንድ አንግል የራሳቸውን ጥቅም ከላይ አድርገው ህዝብን አሳንሰው ሲሄዱ ደግሞ የበለጠ ምን ያህል ሰይጣን እንደሆነ ይገባቸዋል። ነገር ግን እኔ ሁሌ የምለው ምንድን ነው እኛ ኢትዮጵያውያን ብዙ ነገር ብዙ አቅም አለን። በጣም ብዙ ኢትዮጵያውያን አሉ ጎበዝ ኢትዮጵያውያን አሉ በትልቅ ደረጃ የደረሱ ለምሳሌ ዶክተር ቴዎድሮስ መውሰድ ትችላላችሁ። ዶክተር ቴዎድሮስ እንግዲህ የዓለምን ጤና መምራት መቻል ማለት ቀላል ነገር አይደለም እና እሳቸው ሲመረጡ እንዴት ደስ ብሎ እንደነበረ ታውቃላችሁ። እንደዚሁም አሁን ደግሞ የተባበሩት መንግስታት ውስጥ ኢትዮጵያን የሚወክሉት አሉ። እነኚህ ሁለቱ ሰዎች ብታዩዋቸው እነኚህ ሁለቱ ሰዎች መስማማትና አንድ ቋንቋ መናገር ለኢትዮጵያ ህዝብ ምን ያህል ጥሩ ነገር ሊያመጣ እንደሚችል መገመት አይከብድም። እና ይህ ሁሉ የኃይላችን ከላይ ጀምሮ እስከ ታች ድረስ ሰብሰብ ቢል ጌታቸውና ደብረጽዮንና ዶክተር አብይ እንደዚህም ደግሞ ሌሎች ሚኒስትሮች በተስማሙ ቁጥር የነኚህ የሁለቱ ሰዎች ስምምነት የነኚህ የአራቱ የአስሩ ሰዎች ስምምነት ገንዘቡን ታውት ወዳጆች ብር ምንም አይደለም ገንዘብ ምንም አይደለም የወደቀ ህንፃ ምንም አይደለም ህንፃ ምንም አይደለም። እዛ መሃል ሰው ደም ባይፈስ እዛ መሃል ህፃናት ባያለቅሱ እዛ መሃል እናቶች ባያለቅሱ እዛ መሃል የወጣት ደም ባይህይወት ባያልፍ ግን የነኚህ ሰዎች መስማማትና አለመስማማት ልዩነት የሚፈጥረው እነሱ ላይ ሳይሆን እዛ ታች ላሉት ለነኛ ወጣቶች ለነኛ እናቶች ነውና ትግራይም ላሉት በዚህኛው ሳይድ ላሉትም ኢትዮጵያውያን እውነት ምንድነው ትልቁ የምናገኘው ነገር ነው። ከሁሉ በላይ ደግሞ የሚያሳዝነው ነገር ምንድነው የኛን ሀገር የኛን መጣላት እኛ ጋር የተፈጠረውን ክፍተት እንደ ትልቅ እድል ተጠቅመው አዛኝ መስለው ወደኛ ቀርበው በርቱ ይያሉ ወንድማችንን ከወንድሙ ጋር ሲያናክሱ የነበሩ ሰዎችን ደግሞ ስታስቡ እንደገና ያንገበግባል። እኛ ሞኝ ያደርገው ማለት ነው እኛ እናስተውልም ወይም እኛ
ወንድማችንን ለመጉዳት እህታችንን ጎርተን ጥቅም ለማግኘት ወደ ኋላ አንንም በሚለው አይነት ነገር አስቦን ዝቅ አርገው አይተውን ወንድማችን ላይ ሲያነሳሱን የነበሩ አገራትን ስታዩ እንደገና ያንገበግባል፣ በእውነት ያንገበግባል። እና አውቃለሁ ማንኛችንም ኢትዮጵያውያን አንዱ አንዱን መጉዳት የሚፈልግ ኢንቴንሽን አለው ብዬ እኔ በተአምር ለደቂቃ አላስብም። ምክንያቱም ሁሉንም ህዝብ ስለማውቀው እኔ በጣም ብዙ በስጋ እስከ መዛመድ ድረስ ከትግራይ ቤተሰቦች፣ ጓደኞች፣ ዘመዶች አሉኝ። አብሬ አውሮፓ እዚህ አሜሪካ አብሬ ብዙ ነገር እንትን ማደርገው ትልቅ ደረጃ ያሉ ኢትዮጵያውያን ከትግራይ የመጡ ልጆች ባለሙያዎች አሉኝ። አፍራለሁ፣ በእውነት ነው የምላችሁ። በጣም ነው የምሳቀቀው። አሁን በሆነው ነገር እጅግ አዝናለሁ፣ እሳቀቃለሁ፣ አፍራለሁ ማለት ነው። እና ነገር ግን ከችግሩ በላይ ሄደን ምለው ትልቁ ምለው ነገር ምንድን ነው? ከችግሩ በላይ ሄደን ከፖለቲካው በላይ ሄደን አንድ የሚያደርገንን ሰው መሆናችንን እና ወደ ተፈጠርንለት ዓላማ ስናስብ ነው። በዚህ መንገድ ብቻ ነው የጦርነት የሚያልቀው እንጂ ደቡብ አፍሪካ ወረቀት ስለተፈረመ አይደለም። እርግጠኛ ነኝ። በእርግጥ ህጋዊ መሰረት ያስፈልጋል የሆነ ነገር ለማድረግ። አሁን ባለንበት ዘመን ህጋዊ የሆነ ዶክመንት የተፈረመ ውይይት ላይ የተደረገበት ያስፈልጋል። ግን ይሄ መጨረሻው ነው ማለት አይደለም። ይሄ ሂደት ነው። እቺ ዛሬ አንዲት ተስፋ ዛሬ ወጣች ጭላንጭል ናት ማለት ነው። ይህንን ጭላንጭል ደግሞ እውነት ስለዛ ህዝብ ስና የምናስብ ሰዎች አሁን ደግሞ እንደገና መተባበር ጥረት ማድረግ ያስፈልጋል ማለት ነው። አደራ ምለው ምናልባት ይህንን ቪዲዮ እንትን ለምትሰሙ የመስማት እድል ለሚኖራችሁ ኢትዮጵያውያንና በየአቅጣጫው ላላችሁት አደራ እባካችሁ ከዚህ ከተለመደው የሶሻል ሚዲያ ብሽሽቅ እንውጣ። በትንሽ ጊዜ በትንንሽ ነገሮች ደስታ ወይም ደግሞ እንትን የምናደርገው ሰዎች ከዛ እንቆጠብ። ምንም ደስታ የለንም እኛ ወንድማችን ደሞ እስከፈሰሰ ድረስ፣ እህታችን ደሞ እስከፈሰሰ ድረስ፣ ህፃናት እስካለቀሱ ድረስ ምን ደስታ ይኖረናል? ምንድን ነው የምንበሻሸቀው? ምንድን ነው ማሸነፍ? ምንድን ነው መሸነፍ የሚባል ቋንቋ እኮ የለም። ወንድምህን ገለህ እኮ አታሸንፍም፣ ሞተሃል። ወንድምህን ገለህ እኮ ሞተሃል። ወንድሜን ገድዬ ሞቻለሁኝ፣ ወንድሜን በድዬ ሞቻለሁ ማለት ነው። ከዚህ በላይ ሞት የለም። እና ኢትዮጵያውያን አሁን አሸነፍኩ የሚል ቋንቋ የለም። ማንም ማንንን አላሸነፈም። እኛ እንግዲህ እዛ ድርድሩ ላይም ሲነገር እንደሰማ ነው አንድ ኃይል አለን። ይህ ኃይል የኢትዮጵያ መከላከያ ሰራዊት ነው። ለሌላ ጊዜም ቢሆን አሜሪካ ሀገር ለምሳሌ በዓለም ላይ እንግዲህ አሉ ከሚባሉት ሀገሮች አሜሪካ አይደለች። ጠይቄ ነበረ። እንግዲህ ብዙ ጊዜ እናወራለን ስለ ኢትዮጵያ ጦርነት፣ ማይጠይቃቸው የለም። በጣም የሚያሳዝነው ነገር ጦርነት ባለ ጊዜ እንደዚህ ሀገር ውስጥ አንድ ችግር ባለ ጊዜ ሌላ ሀገር ስትሄዱ በተደጋጋሚ ሰው ሲያያችሁ ይህን ጥያቄ ነው የምትጠየቁት። እኔ ማላውቀውን ጦርነቱ በምን እንደተፈጠረ እንዴት እንደተፈጠረ ማላውቀውን መልስ መስጠት አለብኝ። አንዳንዴ ምንድን ነው ውስጥ ያለው ነገር አስረዳን፣ ጦርነቱ ለምን ተፈጠረ ምናምን ብለው ይጠይቁኛል ሰዎች። ምን ልበል? መጀመሪያ የምላቸው ነገር መሰላችሁ፣ ለምሳሌ እኔ ያለሁበት ስቴት ነብራስካ አለ አይደል? ነብራስካ ስቴት ከአሜሪካ ጋር ብትጣላ ምን ታደርጋላችሁ እላቸዋለሁ። ማሰብ ይከብዳቸዋል። ነብራስካ ከአሜሪካ ጋር አትጣላም፣ ብትጣላም እስከ መዋጋት አትሄድም። ብትዋጋም ደግሞ የአሜሪካ ሚሊተሪ አይደለም በሀገር ውስጥ በዓለም ላይ የአሜሪካን ግዛት አልፎ የዓለምን የሌላውን ሀገር ግዛት የሚያስከብር ስለሆነ በዛ በስቶ ከመጣ ሚሊተሪው አለ ነው የሚሉት። አሁን እኛ እንደ ኢትዮጵያ አንደኛ ብዬ የምለው እኔ ወቁ ፖለቲካ ማውራት ፈልጌ አይደለም። አደራ አደራ፣ እኔ ፖለቲካ ማውራት ፈልጌ አይደለም። ስራዬም ፖለቲካ አይደለም። በፍጹም ከፖለቲካ ጋር የተያያዘ ነገር የለኝም። እኔ የሚያሳስበኝ ነገር ለምሳሌ መምህር ነኝ፣ ሐዋሳ ዩኒቨርሲቲ። እንደምታውቁት ትልቁ የእኔ አንገብጋቢ አጀንዳ የወጣቶች ስራ መስራት አለመስራት፣ የወጣቶች ስራ አጥነት፣ የትምህርት ጥራት ጉዳይ ነው። እንደምታውቁት ፖለቲካ ውስጥ ደግሞ የሚያልቀው ወጣት ነው። ይሄኔ ነው እኔ የምገባው።
ይህኔ ነው ማያገባኝን አጀንዳ ምዘባርቀው ማለት ነው። እና ለሀገራችን ዘላቂ እንትን የሚያስፈልገው ምንድን ነው? አንደኛ እንደ ኢትዮጵያ ምንስማማበት በደንብ ሁሉ አቀፍ የሆነ ሁሉም በተቻለ መጠን ያገባኛል የሚል ሁሉ በተገኘበት በሚወከለው መንገድ ተወክሎ ህገ መንግስትና ሀገሪቷን የሚያስተዳድረው ስርዓት ላይ መስማማት ያስፈልጋል። አንደኛ ይሄ ነው የሚያስፈልገው። መቼውንም የትኛውም ዓለም ላይ እያንዳንዱ ዜጋ ህገ መንግስት የጻፈበት ሀገር ያለ አይመስለኝም። ህገ መንግስት በሉት፣ አስተዳደር በሉት፣ ሀገረ ግዛት በሉት፣ ምንም በሉት፣ የፖለቲካ ስርዓት በሉት፣ ኢላይት የምንላቸው ከላይ ያሉ ትልልቅ ኃይል ያላቸው የእውቀት፣ የገንዘብ፣ የፖለቲካ፣ የተሰሚነት የተለያየ ነገር ያሉበት ናቸው ይህንን የሚጽፉት። ስለዚህ የኢትዮጵያ ሃይማኖት አባቶች፣ የኢትዮጵያ ሀገር ሽማግሌዎች፣ የኢትዮጵያ ምሁራን፣ የኢትዮጵያ ዩኒቨርሲቲዎች ገብቷቸዋል። ይሄ ሌላ ሀገር የገባበት ምናምን የሚለው ጉዳይ አንደኛ፣ ለምሳሌ የአሜሪካ ፖለቲካ ውስጥ ሌላ ሀገር ገብቶ አይዘባርቅ፣ ገብቷቸዋል፣ ተከልክሏል በህግ። ማንኛውም የውጭ ኃይል የአሜሪካ ህግ ላይ ገብቶ አስተያየት መስጠት መዘባረቅ አይችልም። አሜሪካ ራሷን የቻለች ሀገር ስለሆነች ማለት ነው። ምንም እንኳን የኢኮኖሚ ልዩነት ቢኖረንም ያ ህግ ግን ኢትዮጵያ መስራት አለበት ባይ ነኝ እኔ። ማንም የውጭ ኃይል በሌለበት ኢትዮጵያውያን ይበቃናል፣ እኛን ይወክላል የምንለውን ኃይል ሰብስበን መጀመሪያ አገሪቷን የዛሬ እኛ ብቻ ሳንሆን ገና የእኛ ልጅ ልጆች እያሻሻሉት የሚጠቀሙበትን ቆንጆ የሆነ ህገ መንግስት ሁሉም የኔ ነው ብሎ የሚይዘውን ህገ መንግስት ገብቷቸዋል። አሁን ባለው ዘመን የሰው ልጅን ሁሉ ማስማማት ቀላል አይደለም። ነገር ግን አብዛኛውን የሚያስማማ ብዙ ጊዜ ውይይት የተደረገበት ሳንቸኩል፣ በነገራችን ላይ ምንም ጥድፊያ ሳይደረግ ማለት ነው። ዩኒቨርሲቲ ለዚህ ጉዳይ መከፈት ካለበት መክፈት አለብን። አንድ የምርምር ተቋም ለዚህ ጉዳይ መከፈት ካለበት መክፈት አለብን። ምክንያቱም ከጦርነቱ አይበልጥማ፣ ከሚያልቅብን ወጣት አይበልጥማ። ገብታችኋል? የኢትዮጵያን ህግና ስርዓት አይ ነው አሉ ብዙ አይነት የኢትዮጵያ የፖሊሲ ጥናት የሚባል አለ። ቅርብ ጊዜ የኢትዮጵያ ሊደርሽፕ ኢንስቲትዩት የአፍሪካ ተብሎ የተከፈተ አለ። አዲስ አበባ ዩኒቨርሲቲ የኢትዮጵያ ዩኒቨርሲቲዎችን ማድረግ አቅቷቸው አይደለም። ችግሩ ያለው ምንድን ነው? ይቅርታ አርጉልኝ፣ በጣም ይቅርታ አርጉልኝና አብዛኛው የኢትዮጵያ የተማረ ያውቃሉ ብለን የምንጠብቃቸው ሰዎች ራሳቸውን የሆነ ጉድን ውስጥ ገብተው ታጥረው ማግኘታችን ነው። ለኢትዮጵያ፣ ለሀገር፣ ለዓለም ያስባል ብላችሁ የምትጠብቁት ሰው ከዛ በኋላ የሆነ ጎራ ውስጥ ተወሽቆ ታገኙትና ከዛ አይወጣም። ነገሮችን የሚያስበው ምናምን የሚያስበው በዛ ልክ ይሆንና ራሱን አሳንሶ ታገኛላችሁ ማለት ነው። ብዙ ጊዜ አይቻለሁኝ በተለያየ መድረክ በተለያየ አጋጣሚ። አንዳንድ የሚያሳዝነኝ ነገር በጣም ጥሩ ደረጃ ደርሷል ብዬ ከምጠብቃቸው ኢትዮጵያውያን በጣም ያነሰ ነገር አያለሁኝ። በተለይ ወደ ፖለቲካ ሲመጣ እንዴት አወቅ በሉኝ። ለምሳሌ ኢትዮጵያ በሚለው አጀንዳ ላይ ኢትዮጵያ የማንደራደርበት አጀንዳ ሆኖ ሳለ የፖለቲካ ልዩነቶቻችንን ይዘን ግን በኢትዮጵያ በሚለው ሳይሆን መጣላት ያለብን። ቅርብ ጊዜ ግን ይሄ ማይሆን ከሆነ ኢትዮጵያ ምናምን ስለ ኢትዮጵያ መጥፎ ምንም እንደዛ ቃል መናገር አልፈልግም ሁሉ የሚሉ ሰዎች አይቻለሁኝ። ድሮ በጣም ጎበዝ ኢትዮጵያውያን ብዬ ማስባቸው የነበሩ ሰዎች ተገልብጠው የኢትዮጵያን በክፉ ሲያነሱ፣ ስለ ኢትዮጵያ መጥፎ ሲናገሩ አይቻለሁ። እና ይሄኔ ነው እውነት እውነት አሁን አጭሩ ጥያቄ ለኢትዮጵያ ሕዝብ ታማኝ የሆነ ባለሙያ አለን ወይ ነው። ለዛች ለድሃ እናት፣ ለዛች ልጆቿን ምግብ መመገብ ላቃታት እናት፣ ለዛች ለምንፈልጋት አገር በነፃነት ሰዎች በአገራቸው ላይ ተከብረው ማንነታቸውን ይዘው ደስ ብለው የሚኖሩበት ጉልበት ባላቸው ሰዎች የማይረገጡበት የማይገፉበትን ኢትዮጵያ ለመስራት እውነተኛ ታማኝ ነን ወይ ነው። የውጭ ኃይል የሚለውን ተው፣ እሱ ሌላ አጀንዳ ነው። ጀምር እዚህ አጀንዳ ውስጥ የውጭ ሰው መግባት የለበትም። ለአሁኑ ግን አግዘውናል። አፍሪካ ህብረት ምስጋና ይገባቸዋል። ሌሎቹ ኃይሎች
የራሳቸውን ጉዳይ ቢኖራቸው ምስጋና ይገባቸዋል። ውጤቱን አይተን ሰላሙ አሁን ጉዳዩ ዝርዝሩ አይደለም። ሰላም እናወርዳለን። ለሰላም ተስማምተናል ማለቱ ትልቅ ነገር ነው። ደም መፋሰስን ስለሚያስቆ ስለዚህ ሂደት ስለሆነ ወደፊት ለመሄድ ዘላቂ ነገር የሚያመጣልን አንደኛ በጣም ትልቅ የሆነ የኛን ሀገራዊ ጥቅምና ኢትዮጵያውያንን ክብር የሚያስከብር ጠንካራ መከላከያ ሰራዊት ያስፈልገናል። ይሄ ግልጽ ነው። ከራሳችን አልፈን ሌሎችን ምናገዝበት ያስፈልገናል። ይሄ መሰረታዊ ነገር ነው ባይነኝ ነኝ። ይሄ ምን ያረጋዋል? ፖለቲከኞች ከስልጣን በተነሱ ጊዜ መነሳት የነሱ ጥል በፍጹም ለህዝብ ደም መፋሰስ እንዳያመጣ በአብይጨቃጨቁ ይጣሉ ያውሩ ስብሰባ አዳራሽ ላይ የሚችሉትን ያርጉ የምንም ያርጉ ነገር ግን በተአምር ዜጎችን የሚጎዳ ነገር እንዳያረጉ ማንኛውም የፖለቲካ ሐሳብ ያለበት ሰው ሐሳቡን የሚሸራሸርበት ግልጽ ነጻ መድረክ የፈለገውን ለምን አይልም የፈለገውን ሐሳብ ለምን አያመጣም ይሄ ምንለው አገር ምንለው ነገር አስፈልግም የምታረጉት ነገር ሁሉ ውሸት ነው የሚል ሊሆን ይችላል እኮ የፈለገውን ሐሳብ ይዞ ቢመጣ ግን ሐሳቡን የሚገልጽበትና የሚወዳደርበት መድረክ ያስፈልጋል። የሚከለከለው ነገር መሆን ያለበት ምንድነው? በፍጹም ይሄ ጉዳይ ግን ምን መሆን የለበትም? በጦርነት መሆን የለበትም ማለት ነው። ጦሩ ሁሉንም ኢትዮጵያውያን የሚወክል ሁሉም ኢትዮጵያውያን የተሳተፉበት በጣም ዘመናዊ የሆነ ነገር የተሳራ የታጠቀና በዘመናዊ አስተሳሰብ የሚመራ የሰለጠነ በደንብ የሰለጠነ ኃይል ያስፈልገናል። ከዛስ ዜጎች አሁንም ዝም ብሎ በወታደርና በሚሊተሪ ኃይል እንዳናስቆም በደንብ የሰለጠነ በደንብ የተማረ ትውልድ ያስፈልጋል። ከታች ጀምሮ ከመዋለ ህፃናት ጀምሮ መስራት አለብንኛ ገና ታሪፍ ኢትዮጵያ ላይ ሄደን ወደ መሃል ሀገር መገንባት መጀመር አለብን። ገና ትምርት ቤት የሌለበት መሰረተ ልማት ውሃ የሌለበት መብራት የሌለበት መሰረታዊ ክሊኒክ እና ጤና ጣቢያ የሌለበት መንገድ የሌለበት አሁንም ከከብቶች የሚጠጡትን ውሃ የሚቀዱ ኢትዮጵያውያን አሉ። ይሄን አይነት ሀገር ወደ ጦርነት መሄዱ አይቀርም። ስንት ወጣት ሱስስት አለ ስንት ወጣት በሙስናና በመልካም አስተዳደር ጦት ተስፋ ቆርጧል። እዛቹ አዲስ አበባ ፍንጫችን ስር ይህ ሁሉ ለብነት ያለበት ሀገር ጦርነት ውስጥ መግባቱ አይቀርም። ለብነትን ማስቆም የህዝብ በደልን ማስቆም የትምርት ስርዓት ላይ መስራት ያኔ ጦርነትን አናተዋጋ ብትለው ማንንም አታዋጋለ። ምክንያቱም የውቱን ቫሉ ያረጋላ። አሁን እኮ ኢትዮጵያ ውስጥ ጦርነት ሊያስነሳ የሚችል ብዙ ነገር አለ። አምላክ ይመስገን ፍሪያ እግዚአብሔር ያለው ምንም ቢሆን አንዱ ከአንዱ ጋር የሚስማማ ህዝብ ስላለ እንጂ እንደ ፖለቲከኞቹ ቢሆን ሚዲያ ላይ እንደሚነገሩት ነገሮች ቢሆን ውጣና ተዋጋ ምናምን አድርግ ከሚለው ንግግር ብዛት ቢሆን ኢትዮጵያ ዛሬ የለችም። ህዝቡ ዛሬ የለም። አምላክ ነው የሚጠብቀው የዛ ህዝብ የዛ ሀገር ለነኛ ደህናቶች አሁንም ከለላቸው አምላክ ነው እንጂ ፖለቲከኞቹ አይደሉ። ገና ነው እዛ አልደረስንም እኛ ለህዝባችን መከታ አልሆንም ገና። ሁላችንም ከኔው ጭምር ዝም ብሎ ለራሳችን ጥቅም እንራራጥ ሰዎች ነው ምን በዛው ማለት ነው። የሚያሳዝነው የኛ ጥቅም ፍለጋ ሰውን በሚጎዳ መንገድ የመሆኑ ጉዳይ ነው። ስለዚህ እንደኔ ያን ያህል አለን ብለን ምን ተማመነው ነገር የለንም። እንዳልኩት የኢትዮጵያውያንን ውጤት በኢትዮጵያ ነው መንገመግመው። አሁን ያለችው ኢትዮጵያ የኛ ኢንተሊጀንስ የኛ ኢሜጅ ናት። ጎበዝ ከሆን ከዚህ የተሻለ ሀገር መስራት ካቃተን ደግሞ ዓለም አባባስ ነው ያለብን ማለት ነው። ለዚህ ደግሞ ነው እንግዲህ ሁላችንም እንጭለውን ያህል እንጭውውና እንግዲህ ሰዎች ብዙ አይነት ፔን አላቸው። መረሳት የሌለበት ነገር ትልቅ በጣም ብዙ ጉዳት ተፈጥሯል። ይሄ ዛሬ ባለፉት ጦርነቶች የሆነው ጉዳት አይመስለኝም በሚቀጥሉት 10-15 አመታት ነገሮችን እንትን አርገድ ምን መልስ አይመስለኝም።
ብዙ እዳ ለትውልድ አስቀምጠናል። ባይጣሉ እንኳን ሌላ ጦርነት ባይመጣ እኛ ምን አስቀምጠናል? የድህነት የቤት ስራ ግን ሰጥተናል ለትውልድ ማለት ነው። በጣም እንግዲህ ምንድነው ከባዱ ነገር አይታችኋል። አንዳንድ ሰው ጥሩ ማድረግ ቢያቅተን ግን ምናደርገው መጥፎ ነገር የበለጠ ጉዳት ያለው ማለት ነው። ፖለቲከኞቻችን ይህን እንዳድርገውልናል። ሀገር ማሳደግ ባይችሉ ሀገር ግን ወደ ኋላ የሚጎትት ነገር የቤት ስራ ስትሆን ሄደዋል። ግን አሁንም እድሉ አላቸው፣ ማስተካከል ይችላሉ። ማንም ላይ ጣት አንጠቁምም። ይሄ ኢትዮጵያውያን የፈጠሩት የራሳችን ወንድሞች የራሳችን እህቶች የሰጡን ነገር ነው። እኛ የፈጠርነው ነው ማለት ነው። እኛ ኢትዮጵያውያን ናን ራሳችን ላይ ኢትዮጵያዊ ስል እንግዲህ ወቁ ሁሉም ጋር ያለው ማለት ነው። በትግራይ ሳይድ ያሉትንም ይመለከታል፣ በመንግስት በኩል የነበሩትንም ይመለከታል። እያንዳንዳችን የዘራናትን አጭደናል። ምንም እከሌ እንዲያረገኝ እከሌ እንዲያረገኝ የምንለው ነገር አይደለም። የውጭ ያህል የምናምን የውጭ ኃይሎች እንደዚህ ኢትዮጵያ ጠላቶች የምንለው ነገር አይደለም። ጠላቶቹ እኛው ራሳችን ስለሆን ነን። እኛው ራሳችን ነን የራሳችን ጠላት የሆኑ ማለት ነው። እና እንግዲህ ለኢትዮጵያ ወጣቶች ደግሞ አንድ መልእክት አለኝ። የኢትዮጵያ ወጣት ነቃ ማለት ዛሬ መድሉ ስላለ ተስፋ መያዝ፣ ፖለቲከኞቹን እምቢ ብለን በራሳችን መንገድ ደግሞ እርስ በርስ መገናኘት፣ እርስ በርስ አብረን መስራት፣ የተጎዱትን በምንችለው አቅም ደግሞ መልሶ መገንባት፣ ከስድብና ይሄ ከተለመደው ከፋፋ የሆነ ወሬ ራሳችንን መጠበቅ። አይተናል ውጤቱን። በቃ እንደ ፌስቡክ እና ትዊተር ሽለላ ቢሆን ቶሎ ነገሮችን መፍትሄ ማንም መፍትሄ ያመጣ የለም። ትልፉ ጦርነትና ደም መፋሰስ ነው የተረፈን፣ ሌላ ያተረፍነው ነገር የለም። ምን ይባላል አንድ አባባል አለች፣ ጠዋት የመታ እንቅፋት ማታ መጥቶ ከመታ፣ ጠዋት የመታ እንቅፋት ድንጋይ፣ ብዙ ጊዜ ድንጋይ እንቅፋት የሚያደርገው ጠዋት የመታ ድንጋይ ማታ መልሶ ከመታ ድንጋዩ አንተ ነህ ይባል ነገር አለ። እንግዲህ እኛ ብዙ ጦርነት አይተናል፣ ኢትዮጵያውያን ብዙ ጦርነት አይተናል። ሌላ ጦርነት ከፈጠርን አሁንም ማንን በራሳችን ነው ማዘን ያለብንና ይሄ እንዳይፈጠር የምንችለውን ሁሉ እናደርጋለን። እኔ በበኩሌ እንግዲህ ያው አንዴ ጀምሬያለሁ፣ እንደምታውቁት የኢትዮጵያ ወጣቶችና ትምህርት ድጋፍ በምችለው አቅም በተሰማራውበት ሙያ ማገዜን እቀጥላለሁ። ጦርነቱን ያመጣብንን ጉዳት ለመቀነስ ሰላም መፍጠር ብቻ በቂ አይደለም። በጣም ብዙ ሰዎችን ማገዝ፣ በጣም ብዙ ድጋፍ መስጠት፣ ሰዎች ስራ እንዲያገኙ ማድረግ፣ የተጣሉትን በግለሰብ ደረጃ ማስታረቅ፣ እባካችሁ አይዟችሁ በርቱ ማለታችን እንቀጥላለን። ያው እንግዲህ ዓለም እንደ አለመታደል ሆኖ በጦርነቱ ምክንያት በተለያየ ጎራ ቆመናል። አፋችንን ሞልተን መናገር እኔ በጣም ይከብደኝ ነበረ። እንዳልኳችሁ በጣም ከምቀርባቸው ሰዎች ብዬ ቤተሰቤን ቅድሜ አድርጌ ጓደኝነቴን አስቀድሜ በዛ ጦርነት ላይ ብዙ ከመናገር ራሴን ገድቤ ነው የነበረው። አሁን ዛሬ የምናገረው ሰላም ወርዷል ስለተባለ ሲፈራረሙ ስላየው ነው። እና እንዲህም ሆኖ ግን የማይቻል መቃ ራሳችን ዝም ብለን ደግሞ ማንችልበት ደረጃም ስለነበረ ያው ይቅር መባባል መጀመር አለበት። ምናልባት አሁንም ስናገር ያስቀየምኩት ካለ ዛሬውኑ ደግሞ አስጠሌ ነገር እንዳይሆን ከዚች ቪዲዮ ጭምር አደራ አደራ በታላቅ ክብር ምናልባት የሚያስቀይም ነገር ተናግሬ ከሆነም ይቅር በሉኝ። ይቅር እየተባባልን እንቀጥል። እኔ በበኩል የማንንም አልቀየምም፣ የተቀየምኩት ሰውም የለኝም። ልቤ ንጹሕ ነው። በተቻለ መጠን ሰው አልጎዳም፣ ማንምም ጎድቶኝ አያውቅም፣ አምላክ ይመስገን። ግን እኔ ማለት እኔ ፍቃዱ ብቻ አይደለሁም። በዚህ ጦርነት ውስጥ የተጎዳ የሞተ በቅርብ ያለ የማውቃቸው ብዙ ወገኖች አሉ እና ስለ እነሱ ብዬ ስለ እነሱ ወዳጆች ብዬ ስለ እነሱ ቤተሰብ ብዬ ስለ እነሱ ነፍስ ብዬ ግን ቢያንስ ሌላ ደም ማፋሰስ እንዳይኖር የምችላትን ያህል አስተዋጽኦ ማድረግ አለብኝ። ይህንን ሁላችንም ማድረግ አለብን ባይ ነኝ። እንግዲህ የመጨረሻው መልእክቴ የሚሆነው ሁላችንም የሰላም አምባሳደሮች ነን ባይ ነኝ። ሁላችንም የሰላም አምባሳደሮች ነን። አሁን ደግሞ ፀሐይ ወጥታለች። እንደገና የተስፋ ፀሐይ ወጥቷል። በኢትዮጵያ ላይ የተስፋ ፀሐይ አለ። እባካችሁ ይሄንን አብረን እንደግፍ። እባካችሁ ካሁን በኋላ
አውቃለሁ ብዙዎቻችን ቃል ገብተናል እንዲህ ካልሆነ እኔ ሞታለሁ ብለናል እንዲህ ካልሆነ አንተውም እንደዚህ ካልሆነ ብዙ ነገር የተናገርነው ነገር አለ በስሜት በንዴት በጣም በታላቅ ሐዘን በታላቅ ህመም ያደረግነው ነገር አለ ነገር ግን ይሄ ነገር አሁንም ያመጣልን ሐዘን ብቻ ስለሆነ እባካችሁ እንደምንም ብላችሁ ሐዘናችንን ለመተው እንሞክር ወደ ሰላም ወደ መስማማት እንዞር ላለው እንግዲህ ሁላችሁም እንኳን ደስ ያላችሁ እንኳን ደስ አለን ባይነኝኔ እንኳን ደስ አላችሁ እባካችሁ ይሄ ደስታ እንዲቆይና አድርግ እንደው ለትንሽ ጊዜ እንደው ለትንሽ ጊዜ እንደው መጀመሪያ ሁላችሁም ከያላችሁበት አቅጣጫ እባካችሁ ቆንጆ ቆንጆ ነገር ብቻ ተናገሩ እንደው ስለ አምላክ እንደው ስለ ልጆቻችሁ እንደው በመትወዱት በመታከብሩት በመታምኑት ብዬ እለምናችኋለሁ በዛ መናገር በማይችሉት እናቶች መብራት እንኳን ለናፈቃቸው ልጆቻቸው ያለቀሱባቸው ላሉት አይኑን ላጣው ሰውነቱ ለተጎዳው በዚህ ሰዓት በሐዘን ውስጥ ያለው ነው ወጣት እንደናንተ እንደኔው እንደናንተ ተምሮ ከዩኒቨርሲቲ ለወጣው አሁን ግን ጦርነት ውስጥ ላለው ነፍሱ ላለፈው ብለን ስለነሱ ስለሰማዓታት እናስብና በተአምር ይሄ ነገር በእኛ ምድር ላይ ድጋሜ እንዳይሆን ሁላችንም የሰላም አምባሳደር እንሆን ባይነኝ እግዚአብሔር ስጥልኝ በጣም አመሰግናለሁ በዚህ አጀንዳ ላይ ቀኑን ሙሉ ባወራ በፍጹም ባላቋርጥ ደስ ባለኝ አይ ምንም ነገር ስለማይሰለቸኝ ይሄ ምንም ነገር እንዳልኳችሁ ይሄ በቃ የፈሰሰው ደም ያ ሁሉ የሆነውን ስቃይ ስታስቡ ይሄን ብቻ ብናወራ ብላችሁ የምታስቡት ነገር አለ ኤኒዌይስ ለዛሬ ይሄ በቃኛል የደስታ ስሜት ነው እጅግ ደስ ብሎኛል እና ይሄ ደግሞ ደስታ አምላክ ያዝልቅልን ላለው ሁላችንም ደግሞ እንዲዘልቅ ማድረግ አለብን እግዚአብሔር ይስጥልኝ በጣም አመሰግናለሁ እጅግ ደስ ብሎኛል አምላክ ይመስገን እግዚአብሔር ይመስገን ይሄን ደግሞ የዘላቂ ሰላም ያርግልን ላለው ቻው ፈቃዱ ረታ ነኝ ከሊንከን ነብራስካ አሜሪካ ሀገር ነው ያለሁት እንግዲህ ታውቃላችሁ ኢትዮጵያውያን እያሰብኳችሁ ነው ያለሁት አደራ እንድትተሳሰብላለሁ አመሰግናለሁ